ፕራይም ሚዲያ ፕራይም ሎድ ሳምንታዊ የአማርኛ ፕሮግራም ነው። ዛሬ ከኔ ጋር ያሉት ወንድሞቻችን ወይም እህቶች እና ወንድሜ ጋሻ ወዳ፣ ወይዘሮ ብርሃኔ ቤካ እንደውም ወይዘሮ ልደት ሙለታ ሁሉም ከዋሽንግተን ዲሲ አካባቢ ነው። እኔ ደግሞ ሮባ አንዲስ አባላለሁ ከላስ ቬጋስ። አድማጮቻችን እንግዲህ እንደተለመደው ሰሞኑን ሁለት ሬስ ላይ እንወያይ አንድ ሬስ የከፈቱ ነገሮች አሉ። አንዱ የአደዋ በዓል ነው። ሁለተኛ በዚህ በዲያስፖራ ላይ ያለው ሰላም ሰልፍ ነው። በዚህ ዙሪያ ነው የምንወያየው። እንግዶቼ እንኳን በሰላም መጣችሁ። ለነገሩ እንግዶች አይደላችሁም፣ እንኳን በሰላም መጣችሁ ልበል። እኔ ምናልባት እንግዳ ሊሆን ይችላል ለኢንተርቪው ለጋዜጠኝነቱ። አይ ጓዳችነት ያው የፕራይም ሚዲያ ፕራይም ሎክ ከጀመሩት ጓዳችና የመጀመሪያ ስለሆንክ ሁላችንም እንደ ጓደኞች እንደሆንን ነው። ያው ሐሳብ ለማዋየት እንጂ ጋዜጠኞች አይደለንም። ስለዚህ በዚሁም አድማጮቻችንም ይወቁልን እና መሰገናለን። ዛሬ ሊያወያዩኝ በመቅረቡ ጓዳችን ሮባ ያው እንግዲህ የሆነ ነገር ከትንሽ ሲቆዩ ትንሽ እንደ እንግዳ ነው ማድረግ አይቀርምና ቅርታ አድርጉልኝ፣ መጀመሪያ ነው። ሶ እኔ ያው ለቀልድ ነው። እስቲ ወደ ርዕሱ እንሄዳለን። ከወይዘሮ ልደት ነው የሚጀምረው። ዛሬም በሌላ ፕሮግራም ስናከብር ነበረ። ዛሬ የአደዋ ልደት ነው። የ125ኛ የአደዋ ድል በዓል እየተከበረ ነው። እስቲ ወይዘሮ ልደት መጀመሪያ አደዋ ለእርሶ ምንድን ነው? እንዴት ነው የሚያስታውሱት? አደዋ በጣም በትልቅ የሚከበር ትልቁ አንደኛው ትልቁ ማንነታችን ነው። በጣም አድናቆት አለን ለበፊት ትውልድ ለዚህ ላበቃን። በጣም ከብዙ ጭንቀት ከብዙ ችግሮች ያወጡን የድሮ ባላባቶቻችን ወር አርበኞቻችን ለዚህ ያበቁን ቀን ነው። ይሄ ቀን ለኢትዮጵያ ብቻ ሳይሆን ለአፍሪካኖችን በጠቅላላ ትልቅ የድል ቀን ነው። ምክንያቱም እኛ የኢትዮጵያ ሕዝብ ከጣሊያን አገዛዝ እጅ በመውጣቱ እኛም እንደ አፍሪካን አገሮች ለሌላ አገር ምሳሌ ሆነን እርዳታ ማቀበል ሁሉ የቻለን አገር ስለሆነ በጣም የሚያኮራና የሚያኮራ ታሪካችን ነው። ይሄ ደግሞ ታሪክ በጣም ዩናይት የሚያደርግ ነው። ሁሉም ኢትዮጵያዊ ካለበት ዘምቶ ይሄንን አደጋ የተከላከለበት ጊዜ ነው። ስለዚህ በጣም መከበርም ያለበት ወይም ደግሞ በታሪክም ሁል ጊዜ የምንኮራበት ነገር ነው። አሁንም ቢሆን እነዚህ ችግሮች ጠቅልለው ስላልሄዱ ሁል ጊዜ ስለ ዩኒቲያችን ስለ አንድነት መሆናችንን ሁላችንም ኢትዮጵያኖች የሚገልጽ ጊዜ ነው ብዬ አምናለሁ። እሱ ነው ማስበው። በጣም አመሰግናለሁ። በዚህ ወደ ወይዘሮ ብርሃኔ አልፋለሁ። ወይዘሮ ብርሃኔ ተመሳሳይ ጥያቄ ነው ለእርሶ የማቀርበው። አንደኛ አደዋ ለእርሶ ምንድን ነው የምለውን ተመሳሳይ ጥያቄ ካቀረብኩን በኋላ ለምንድን ነው የምናከብረው? በተለይ በሆነ ወቅት በቅርብ አደዋን ያከበርኩት በዚህ ዘንድሮ ነው የሚል የሰማሁት ይመስለኛል። ከተሳሳትኩ ያርሙኛል። እና ለእርሶም አጠቃላይ ለኦሮሞ ሕዝብም ለኢትዮጵያም አልፎም ለአፍሪካም አደዋ ምንድን ነው? ለምንድን ነው የምናከብረው? እንግዲህ በጠቅላላ አድዋ የሁላችንም የነፃነት ተምሳሌት የምንኮራበት በዓለም ላይ ያልተገዛች
ጥቁር ወይም አፍሪካ አገር ኢትዮጵያ ናት። ከዛ አገር እንኳን ተወልደን እዚህ አገር መምጣታችንን የአድዋን ተጋድሎ የሚያውቁት የጥቁር ሕዝብ ነጻነት ተምሳሌት የሆነውን የሚያውቁት አብረን የምንኖር ማህበረሰብ እንኳን አድዋን ብቻ የጥቁር ሕዝብ ወይም ኢትዮ በዛን ሰዓት የነበሩት አያቶቻችን ቅድመ አያቶቻችን የሙሶሊኒ ወይም የነጭን ሰራዊት በዛን ሰዓት ኢትዮጵያን በቅኝ ግዛት ለመግዛት የመጣውን በማሸነፉ በእርግጥ እንደ ጀግንነት እንደ ክብር ነው በዚህ በምንኖርበትም ዓለም የሚታየው። ከዛ የጥቁር ህዝብ ኩራት ተምሳሌት አካል የታሪኩ አካል በመሆን እና መሆናችን እንደ አንድ ግለሰብም ሆነ ትውልደ ኢትዮጵያዊ ደስታ ነው የሚሰጠን ማለት ነው። እንግዲህ አድዋ እኛ በተለይ በኔ እድሜ ያሉት መጀመሪያ በተለይ በደርግ ጊዜ አካባቢ በጣም ነው የሚከበረው የሚያከብሩ ቤተሰቦች ማህበረሰቦች የሚወጣ ነው። በኢህአዴግ ጊዜ ቀዘቀዘ ወይም እንደ ደርግ አልነበረም። ከዛን በኢህአዴግ ጊዜ የቀዘቀዘ ሆኖ እዚህ አካባቢ በዲያስፖራ አሁን ወደ 18 ዓመት ሊሞላይ ነው ስመጣ በትልቅ በሰፊው ይከበራል። እዚህ በተለይ ዋሽንግተን ዲሲ የኢትዮጵያ ትንሿ ከተማ ናት የምትባለው በሰፊው ሲከበር በጣም ደስ ብሎኝ እኔ አከብር ነበር ማለት ነው ዋሽንግተን ዲሲ እና አካባቢ። ግን ዛሬ ምናልባት ጥያቄንም ክሊር ለማድረግ ዛሬ ለመጀመሪያ ጊዜ በኢትዮጵያ ኮሚኒቲ ውስጥ ወይም የኢትዮጵያ ማህበረሰብ ዋሽንግተን ዲሲ አካባቢ ካሉት ጋር የማከብረውን ግን በሌላ በኩል ደግሞ የኦሮሞ ኮሚኒቲ የሆነ በተለይ የኦሮሞ ታጋዮች የጥንት በልጅነታቸው ትግል ውስጥ ከገቡ የኦሮሞን የነጻነት ትግል ያስጀመሩ በተለይ በታሪክ እንደሚታወቀው ከጀነራል ዋቆ ጉቱ ጋር ትግል ጫካ የገቡ ቀን አንድ የኢትዮጵያ ተቀጥላለች የሚል ድርጅት ውስጥ አብረን እንደ አባላት የተሰበሰብ ለመጀመሪያ ጊዜ ከነሱ ጋር በማክበሬ ደስታ ነው የተሰማኝ። አድዋ በኔ በኩል ከኢትዮጵያውያኖች ጋር በስፋት ሳከብር ነበረ ዲሲ እና አካባቢው። ግን ከኦሮሞ በተለይ ከኦሮሞ ታጋዮች ኦሮሞ ስል ከኦሮሞ የነጻነት ታጋዮች እምብርት የሆኑ ትልቅ አባቶች ሽማግሌዎች በትግል ውስጥ ትልቅ ገድል ያላቸው ጋር እንደ ድርጅት ኢትዮጵያ ተቀጥላለችም አዲስ ድርጅት ነው ወደ የተቋቋመው የምንወደው አርቲስታችን አርቲስት አጫሉ ሁንዴሳ ከተሰዋ በኋላ ነው እና ድርጅቱም አዲስ ነው። ድርጅቱ ደግሞ የ125ኛን የአድዋ በዓል ሲያከብርም የመጀመሪያው ነው ታሪካዊ ነው። ያንን ይሄን ታሪካዊ እንድር የታጋይ አባቶቼ የትግል ጓዶቼ ከነሱ ጋር በማክበሬ ለመጀመሪያ ጊዜ በጣም ደስተኛ ነኝ ማለት ነው። ምክንያቱም አድዋ አከባበሩ ትልቅ ተጋሎ የጋራ ሆኖ ያለ በተለይ ደግሞ የኦሮሞ ጀግኖች ብዙ ነፍሱን የማረና አጫሉ ያለ አንድ በሶስት አመት ሲያከብር ምን አለ ከ12 ጀነራሎች 9 ኦሮሞዎች ሆኑበት። እንደውም እንግዲህ በዚህ አጋጣሚ የጀግናው የአብዲሳ አጋ ልጅም ኤልሳቤት አብዲሳ አጋም ከኛ ጋር ዛሬ አድዋን ካከበሩ ሰዎች አንድ ናቸው ጓደኛም ነን። ስለ አድዋ ታሪክም ስለ አባታቸውም ብዙ ያጫውቱኝ ነበርና አድዋን ከሚያከብሩ ብዙ አብረን ከቆየን ሰዎች መልሰን እንደገና ደግሞ በሰፊው እንደ ድርጅት ተቋቁመን ለማክበር በመብቃታችን ዘንድሮ በጣም ደስ የሚያሰኝ ነው። ሳጠቃልለው እንግዲህ አድዋ ኩራታችን ነው እንደ ታሪክም እንደ ኢትዮጵያዊም ከኢትዮጵያዊም ደግሞ እንደ ኦሮሞ የምንኮራበት ነው። በተለይ ተውልዳችን በተለይ ከኛ በኋላ ያሉት የኦሮሞ ወጣቶች በታሪካቸው እንዳይኮሩ በታሪካቸው እንዳያከብሩ ፖለቲካሊ የተደረገ ወይም የተሰራ ነገር አለ። ያ ሁሉ አልፎ
ለመጀመሪያ ጊዜ ከታጋያችን ያው ጀግና አርቲስታችን አጫሉ በህይወት ይያለ የዛሬ 3 አመት በጣም ከፈርገው በቴሌቪዥን ፊኔ ላይ ያከበሩትን በአዲስ አበባ ሌላ ጊዜ እንደዛ የማይከበረው እነሱ ያከበሩትን በርግጥ አርቲስታችን ዳሬከኛ ጋር ስለሌለ ብዙም የህመምና ቁስለት ውስጥ ቢሰማኝም ግን እሱ የጀመረው ያ የራስን ታሪክ የማክበር የማስተካከል የራስን ታሪክ ለሚቀጥለው ትውልድ የማስተላለፍ የሚለውን ስራ እኛም ደግሞ ዘንድሮ አልፈን ያንን ታሪካዊ ቅንብ የማየው ከቀደም እንዳልኩት በስከሰፊው ከተከል ጓደኞቼ አባቶቼ ጋር በማክበሬ ዛሬ በጣም ደስተኛ ነኝ። እንደውም በዚያ አጋጣሚ ፕራይም ሚዲያ ከስቱዲዮ በዛ ምሽት በሌሊት ቁጭ ብለው ላይቭ ሲያስተላልፉልን ነበር እና ፕራይም ሚዲያ ጓደቻችንንም ከስቱዲዮ ከኛ ጋር ሆኖ ከሀገር ቤት ሲያስተላልፉ የነበሩትን በጣም አመሰግናለሁ። እንግዲህ አድዋ የሁላችንም የነጻነት ተምሳሌት ራሳችንን ያልተገዛች ሀገር የተወለደን ያልተገዛን ህዝብ ሆነን የራሳችን ውስጣዊ የሥርዓት ችግር ቢሆንም ከዓለም ላይ ግን አንገታችንን ቀና አድርገን የምንሄድ ጥሩ የጀግንነት ተምሳሌትና የተሰራ ቤተሰቦቻችን ጥለውልን ያለፉ የምንኮራበት ልጅ ልጆቻችን የሚኮሩበት እዚህ ሀገር ያሉት አፍሪካን አሜሪካኖች በቀኝ ግዛት ውስጥ ብዙ ነገር አለ እነሱ እንኳን የሚደሰቱበት ብዙ በቀኝ ግዛት ውስጥ የቆዩ አፍሪካኖች እንደ ነጻነታቸው ሆነው የነጻነታቸው እንደሆነ ወስደው የሚያከብሩ የአፍሪካም የኢትዮጵያም የዓለምም ነጻነትና ኩራት ነው። አድዋን በዚህ ያጠቃልላለሁ። አመሰግናለሁ። አመሰግናለሁ ወይዘሮ ብራኔ፣ ብዙ ነገር ነው የገለጽልን። አቶ ጋሻው ለበለ እንግዲህ አቶ ጋሻው ወንድሜ ቀንም አብረን ነበርን በኢትዮጵያ ሻርኮንቲኖ። ስለዚህ ስለ አድዋም አንተም ስታነሳ ነበር። እስቲ ለይቶቼ ያነሳውን ጥያቄ የምትጨምረው ነገር ካለ ጨምረ። መጨረሻ ግን ላንተ እናቀርብልህ ጥያቄ። ኢትዮጵያ ውስጥ በብዙ ነገሮች ዙራ አለ መግባባቶች እንደነበሩ ታወቃል። በተለይ አንድ የሚያረገን ነገር ታሪካዊ ነገሮች ላይ አንድ የሚያረገን ነገር የለም እያሉ የሚያነሱ ተካላቶች አሉ። በተለይ እንደምናቆም እንደበቀ ማንችለው የኦሮሞ ፖለቲካል ሴንትሪክ አካባቢ በተለይ በአዳዋው በጣሊያንን በመመለስ ሳይሆን ጣሊያን ላይ በዘመቱት አርበኞች ዙራ በመሪዎች ዙራ በተለይ በዚያ ወቅት የነበሩትን ንጉስን በተመለከተ ብዙ አርጉመንቶች አሉና አሁን ትንሽ የተሻሻለ ይመስላል። በእርግጥ ብዙ ነገሮች የተሻሻሉ ነገሮች አሉ። እስቲ በዚህ አርጉመንት ዙራ አደዋንና መሪዎቹን በወቅቱ የዘመቱትን መለየት ይቻላል? እንዴት ነው እስቲ ከዚህ በኋላ ትውልዱ ማክበር ያለበት እና ማወቅ ያለበት? ኢንጂነር ጋሻው። እሺ፣ በጣም አመሰግናለሁ አቶ ሮባ። ለኔ አድዋ ማለት ነጮችን ወይ ደግሞ የአውሮፓ ወራሪዎችን ከማሸነፍ በላይ ለኢትዮጵያኖች አንድን ስንሆን ማሸነፍ እንደምንችል የተማርንበት ገጠመኝ ነው ብዬ አስባለሁ። እዚህ በመኖርበት ማሀገር በሀገር ቤትም ብዙ ጊዜ ልዩነቶቻችንን አስወግደን ለጋራ ዓላማ መስዋዕትነት ከፍለን ብዙ ጊዜ ሲሳካልን እናይ። በቢዝነስም ሆነ በፖለቲካም ሆነ በጣም ትልቁ የኢትዮጵያ ችግር እሱ ነው። ግን ልክ ኢትዮጵያ በተመሰረተችበት ማግስት የኢትዮጵያ ህዝቦች ሃይማኖት ሳይለየን ጾታ ሳይለየን ከደቡብ እስከ ሰሜን ከምዕራብ እስከ ምስራቅ እያንዳንዱ ኢትዮጵያዊ በወንዴ የተሳተፈበትና መጨረሻ ላይ በአንድነት ያንን በጣም ትልቅና ዘመናዊ መሳሪያ የተሸከመ የጣሊያን ሰራዊት በሚገርም ጀግንነት ያሸነፈንበት ጊዜ ስለነበረ ከማሸነፉ በላይ ግን አንድ ስንሆን
ምን ያህል ትልቅ ነገር መስራት እንደምንችል የተማርንበት አጋጣሚ ነው ብዬ አስባለሁ። በሌላ በኩል ያው እንደምታውቁት የአውሮፓ ኮሎኒያሊስቶች ያኔ ቢሳካላቸውና እኛን ኢትዮጵያን ቢገዙ ኖሮ ኮንሲኩዌንሱ ምን ያህል እንደሆነ ብዙ አፍሪካ ሀገሮች ላይ አይተናል። ምክንያቱም ለሰው ልጅ ትልቁ ነገር ሰልፍ ስቲም ሰልፍ ኮንፊደንስ በራም በራስ መተማመን እግዚአብሔር ውስጣችን የፈጠረውን የትልቅ ቫልዩ የምንሰጠው ነፃነት ራስን ማክበር እነዚህን ሁሉ ነገሮች ሰባብሮ ከዛም ደግሞ ባለፈ መልኩ እግዚአብሔር የሰጠረን ከርሰመድ ውስጥ ያሉ የተፈጥሮ ስጦታዎችን ብዙ ነገሮቻችንን ዘርፈው በአጠቃላይ አፍሪካን ዲስትሮይ አድርገው ነው የሄዱት የተሳካላቸው ሀገሮች ላይ ማለት ነው። ስለዚህ ዛሬ ላይ ምናልባት ያሉብን አንዳንድ ችግሮች ከኢኮኖሚ ጋር በተገናኘ ብዙ ነገሮችን እንኳን ባንቀርፍ ኮንፊደንስ ያለው በቀላሉ ትልቅ ማሰል የሚችል ጄኔሬሽን ውስጣችን ይዘን አለን ብዬ አስባለሁ። በሌላ በኩል እንግዲህ አሁን እንዳልከው አድዋና ኦሮሞ በአጠቃላይ አድዋና ኢትዮጵያ አድዋ የግለሰቦች አይደለም የንጉስም አይደለም የመሪም አይደለም የማንም አይደለም አድዋ የያንዳንዱ የ80 በላይ ኢትዮጵያኖች የስኬት ምሳሌ ነው። የጋምቤላው የኦሮሞው የሶማሌው የአማራው ምክንያቱም እነዚህ ህዝቦች በሙሉ የተዋደቁት በጀግንነት ነው። ጀግንነት ደግሞ አይገዛም ወይ አንድ ሰው አስገድደው ህይወቱን እስኪሰዋል በጀግንነት ሊዋደቅላችሁ ነው ስለተመኘውም አይመጣም። ግን ውስጣችን እያንዳንዱ ኢትዮጵያ ውስጥ ከ80 በላይ ያለው በህረሰው ውስጥ ለነጻነት ትልቅ ቦታ አለው። እያንዳንዱ ኢትዮጵያ ውስጥ ያለ ማህበረሰብ ማለት ያ ማህበረሰብ በዛ በሆነ ለነጻነት ትልቅ ቦታ ስላለው በዛ ያንን ቫልዩ ይዞ ስለተፋለመ ለእያንዳንዱ ኢትዮጵያዊ እኩል የሆነ ውበት ነው ብዬ አስባለሁ። በሌላ በኩል ደግሞ በተለይ ወደኛ ወደ ኦሮሞ ሶሳይቲ ስመጣ እንግዲህ ጀግናው ወንድማችን ሀጫሉ በደንብ ዘፍኖታል የኦሮሞን ህዝብ እና የአድዋን ግንኙነት። ከአስር ውስጥ ከሰባት በላይ የነበሩት የጦር መሪዎች የኦሮሞ ጀግኖች እንደነበሩ የኦሮሞ ፈረሰኞች እንደነበሩ የኦሮሞ ፈረሰኞች በአድዋ ላይ ያደረጉትን ጀግንነት ኢትዮጵያ ውስጥ ያሉ ጻፊዎች ሳይሆን አውሮፓ ውስጥ ያሉ ቱርክ ውስጥ ያሉ ፖርቹጊዝ ውስጥ ያሉ ብዙ ጻፊዎች ጽፈውታል። ስለዚህ ኦሮሞ አድዋና ኦሮሞ የአንድ ሳንቲም ግልባጭ ናቸው ብዬ አስባለሁ። የኦሮሞ ደም የኦሮሞ አጥንት የኦሮሞ ጀግንነት የኦሮሞ መስዋዕትነት አድዋ ላይ ትልቅ ቦታ የኦሮሞ አድዋ የኦሮሞ ማንነት ነው የኦሮሞ ታሪክ ነው ብዬ አስባለሁ። ስለዚህ በሌላ በኩል ደግሞ በዚህ አጋጣሚ ማለት የምፈልገው እንደራሴ እምነት አጼ ምኒልክ በትክክል ኦሮሞን ቢጠሉ ኖሮ መጀመሪያ የሚጨፈጭፉት የሸዋ ኦሮሞ ነበር። ግን ኦሮሞ የሚባለው ማህበረሰብ ኦሮሞ ብቻ ስለሆንክ አይጠሉም። ግን ወደ ደቡብ አቅጣጫ ወደ ምስራቅ ወደ ምዕራብ በነበረው ጦርነት የስ ብዙ ችግሮች ሊፈጠሩ ይችላሉ ብዙ ህይወት ሊያልፍ ይችላል። ግን እንደዘር የኦሮሞ ጥላቻ የለባቸውም። እንደውም እናታቸው ራሱ ደማቸው ኦሮሞ ናቸው። ያጼ ምኒልክ የሳቸው አማካሪዎች ያጼ ለስላሴ አባት ሴንትራል ኮር አድቫይዘሮቻቸው በሙሉ ኦሮሞ ደም ነው ያለባቸው። ስለዚህ ለኔ አድዋ ማለት በጣም መኩራበት ጀግና የሆኑ ወንድሞቻችንን አያቶቻችንን ማስተዋወስበት ከምንም በላይ ደግሞ ያው በማይሆን ጊዜ የተሰዋ ወንድማችንን ሀጫሉን ሁሉ ጊዜ ማስተዋወስበት ምክንያቱም ባለፉት 5 እና 6 አመታት በወያኔ ላይ በነበረው የመብት ትግል ላይ ለመጀመሪያ ጊዜ ከፖለቲከኞች ሁሉ ቀድሞ ኢትዮጵያ የኦሮሞ እንደሆነች ለወጣቱ መድረክ ላይ ወጥቶ በጣም በሚገርም ዜማ በሚገርም መልእክት ያስተላለፈ የመጀመሪያ ጀግና ወጣ ስለሆነ በኔ እርሜ አድዋንስ አስተውስ ሁሉ ጊዜ አጫሉን ማስተውስበት በአል ነው። አድዋ ሲደመር ደግሞ የአቶቻችን ጀግንነት ምናስተውስበት እንደውም ኢትዮጵያ አድዋንስ ያስብ ኢትዮጵያ የኔ ነች ከኔ በላይ ለኢትዮጵያ ሊያስብላት የሚገባ የለም እቺ ነገር ለማቆየት አንድነቷን ጠብቆ ኢትዮጵያ ውስጥ ላሉት ብሔር ብሔረሰቦች ዲሞክራቲክና ጠንካራ የሆነ ፖለቲካ የመገንባት ግንባር ቀደም ሚና አለኝ ብሎ እንዲያስብ የሚያደርገው የታሪክ አጋጣሚ ነው ብዬ ማስበው። አመሰግናለሁ። በጣም አመሰግናለሁ ኢንጂነር ጋሻው።
በጣም ጥሩ ጥሩ ፖይንት ነው ያነሳው። እነት ነው ጀግናችን አጫሉን ሁሌም እናስታውሰው። በተለይ ይሄ ትውልድ በዚህ ብቻ አይደለም በብዙ ነው እናስታውሰው፣ ግን አዳዋ ሲነሳ አጫሉን እንደምናስታውስ ምንም ጥርጥር የለውም። በጣም አመሰግናለሁ። እንግዲህ ከሰዓታችን አንፃር ወደ ሁለተኛው ሪስ ነው ምናልፈው። ምናልባት ቀርቷል እዚህ ላይ የምንለው ነገር አለ ካላላችሁ በስተቀር ወደ ሌላው ሪስ እናልፋለን። ወይዘሮ ልደት ወደ አንቺ እመጣለሁ። እስቲ ሰሞኑን በተለይ ሁላችሁም የዲሲ አካባቢ ናችሁ፣ በዲሲ አካባቢ የሆነ ሰላም ሰልፍ አይተናል። በተለይ አብይ ዳውን ዳውን አብይ ጀኖሳይድ የሚል እኔ እንደውም አንድ ነገር አስታወሰኝ ከነበረው ሪስ ራሱ ከአደዋ ጋር ራሱ ማለት ነው። ድሮ አሁን ስንሰማ ምኒልክ ኦሮሞን ጀኖሳይድ አድርጓል ብለው ነበር ነው የምናውቀው። ዛሬ አብይም ጀኖሳይድ ስሉ እኔ ዛሬ በአይኔ እያየው እኔ በህይወት እያለው እንደ አብይ አይነት መሪ ጀኖሳይድ ያሉት ትላንት የነገሩን ነገር እንዴት ነው ብዬ ጥያቄ ምልክት ያስቀመጥኩት ነው ማለት እችላለሁ። ይህንንም እስቲ አነጻጽሩና ዲሲ ላይ ምንድን ነው የተካሄደው? ምንድን ነው የተጠየቀው? ያ ሰላም ሰልፍ ምንድን ነው ምክንያት ውስጥ ወይዘሮ ልደት? አመሰግናለሁ ሮባ። እንዳየሁትም ያው ዲሲ ስለምኖር አይቻለሁ ትንሽ የተደረገው ሰልፍ የኦሮሞ ማህበረሰብ እና የትግራይ ማህበረሰብ በአብይ መስጎ ጀኖሳይድ ይቁም በሚል ነው የተደረገው ሰልፍ። እኔ እንደሚመስለኝ ያው የምንኖረውም ድምፅ ማሰማት መብት ሁሉ ቦታ ኢምፖርታንት ነው፣ ያስፈልጋል። ነገር ግን አንተ እንዳልከው ይሄ የድሮን ታሪክ የምንሰማቸው ታሪክ ኬት እንደሚነገር ማን እንደሚናገረው ያንን ታሪክ ምን እንደሚጻፍ በጣም እንትን ይላል። ዛሬ የምናየው ታሪክ በእውነት እኔ ራሴ ቪክተሞች ይኖራሉ፣ ስለ ኢነሰንት ቪክተሞች በፍጹም ለመናገርም ሆነ ለማሰብ ወደኋላ ምል ሰው አይደለሁም። ሁል ጊዜ እንደዚህ አይነት ግጭት በሚኖር ጊዜ እውነተኛ ድሃ የሆነው ድምፅ የሌለው ዜጋ ይጎዳል። ነገር ግን በእኔ በኩል ማንም ህዝብን ለመጉዳት ህዝብን ሲቪሊያንን አታክ ለማድረግ ብሎ የተደረገ እርምጃ አይመስለኝም። ከዛ ደግሞ አልፎ ይሄንን ጉዳት ደግሞ ፎከስ አድርገን የተጎዱትንም ወገን ለመርዳት ፎከስ እንዳይደረግ ብዙ ፕሮፓጋንዳዎች እየተደረጉ ነው። ስለዚህ የሚያሳየው ምንድን ነው? አንደኛ የአስተሳሰብ ልዩነት፣ ሁለተኛ የፓወር በሚፈልጉት መንገድ ያለመሄድ፣ ለህዝብ አለማሰብ፣ ስለ ህዝብ አያስቡም። ምክንያቱም ሳክሪፋይስ እያደረጉ ነው ኢነሰንት ሰዎችን። በዛ ላይ ደግሞ ሌላ የሚታየኝ ነገር እንደ ታሪክ ምሳሌ እንዴት ነው ጦርነት እንዳይፈጠር ግጭት እንዳይፈጠር ሲለመን የነበረ ቡድን ምንም አይነት ድምፁም አይሰማም እዚህ ግሩፕ ላይ የሚታየው አብይ መስጎ ወይም የአብይ ጥፋት እንደሆነ ወይም የሌላ ሰው ጥፋት እንደሆነ ነው እንጂ ዋናው ጥፋት ሰሪዎቹ ዋናው የዚህ ችግር መንስኤ የሆኑት ሰዎች ድምፅ አይነሳም። ስለዚህ ይሄ ምንድን ነው የሚያሳየው? እየፈለጉ ኢንፎርሜሽንን ኦሚት ማድረግ ነው። ስለዚህ አሁን ስለዚህ ራሱ መጽሐፍ ሊጻፍ ይችላል እና የሚያነበው ሰው ጀነሬሽኑ የሚመስለው እውነት አንድ ሰው በአይን ቀለሙ ወይ በፀጉር ቀለሙ ተጠልቶ ወይም ደግሞ በባህሉ ተጠልቶ እንደሆነ ተደርጎ ሊጻፍ ይቻላል። ነገር ግን እውነቱ ምንድን ነው ሲባል እንግዲህ ዛሬ እኛ አብረን ሁላችንም እየኖርን ነው እያየን ነው አይደል እንዴ? እዚህ ጋር ሰው ተጠልቶ አይደለም የሚደረገው፣ ወይም አንድ አካባቢ ተጠልቶ አይደለም።
እዛ አካባቢ ውስጥ ያሉ የተወሰኑ ጥቂት ሰዎች በሚሰሩት ስራ ያንን አገር ያንንም አካባቢ ጥቃት ላይ ነው ያደረሱት እና ያ እነተኛው ትክክለኛው ነገር ያው በመጆሪቲም ቢሰማ የተወሰኑ ሰዎች ያንን ይዘው ይሄዳሉ እና ያንንም ሰልፍ እንደዛ ነው ያየሁት ያንን ሰልፍ መተባበራቸው የኦሮሞና የትግራይ ማህበረሰብ ሆነው እንት ማረጋቸው ጥቂትም ቢሆኑ ጥሩ ነው ግን ለጥሩ ነገር ቢሆን ጥሩ ነበር ምን አለበት ይሄንን ነገር እውነት ሰው ለመርዳት ብንተቀበበት እውነት እዛ መሬት ላይ ያሉ ሰዎች የተቸገሩትን ሰዎች ለመርዳት ቢሆን አይደለም ግን ይሄ ምንድነው አገር ለመበጥበጥ ነው ጭራሹኑ እርስ በራስን ለማጣላት ነው ያ ሰው ይሄንን ሰፖርት ያደርጋል ይሄ ሰው ሰፖርት ያደርጋል ይሄን ሰው እንጥላው ያንን ሰው እንጥላው እንደዚህ ያደረጉ ቂምን ያያዝ መጥፎ ጥላቻ ምናምን ነው ፕሮሞት የሚያደርገው በኔ በኩል እንደማየው እና ይሄ እንደ ታሪክ ሆኖ ደግሞ ይቀርባል ወደፊትም ጀነሬሽኖች እርስ በራስ እንዲጣላም ያደርጋል ስለዚህ ያው ሰልፎ አለ ግን የሚያሳየው ደግሞ በዛ ሳይድ ደግሞ ያለው ይሄንን ነገር ሁሉ አመዛዝኖ የሚያየው እዚህ ጋር ይሄ ችግር ነበር በዚህ በኩል ምክንያት ይሄን እርምጃ መወሰድ ነበረበት ሰው እንዳይጎዳ ምን እናደርግ ሰዎች ተጎድተዋል እንዴት እንርዳ የሚለው ደግሞ ማህበረሰብ ድምጹን ከፍ እያደረገ ማሰማት አለበት ምክንያቱም እንደዚህ አይነት ጥቂት አስተሳሰብ ያላቸው ሰዎች ድምጻቸው በጣም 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 ሰፊ ሆኗል ስለዚህ ያንን የምናመዛዝን ሰዎች which is የመላው የኢትዮጵያ ህዝብ ድምጹን በጣም ማሰማት አለበት እያሰማም እየታየ ስለሆነ ጥሩ ለውጥ ያያየው ነው ያስባለሁ thank you አመሰግናለሁ ወይዘሮ ብራንድ ከሰዓታችን መንጻር ቶሎ እንት ማለት አለብን እስቲ በተነሳው ላይ የምትጨምሩ ነገር ካለ ጨምረሽ እኔ መጠይቅሽ አንድ መፈክር ነበርና በጣም ትንሽ አቴንሽን ሰብችኝ ኦሮሞስ ዲክላርስ ኢንዲፔንደንስ የምትለው መፈክር አለች የትኛው ኦሮሞ ነው ኢንዲፔንደንስ ዲክላር ያደረገው ማለት ነፃነት ያወጀው ኦሮሞ ዲሲ ላይ ያለው ነው ኦሮሚያ ውስጥ ያለው ነው ኦሮሞስ ኢንዲፔንደንስ የምለው ጥያቄ ኦሮሞ አለው እንዴ ወይ አሁን የተነሳው ጥያቄ የኦሮሞ ጥያቄ ነው ወይ ሁለተኛ የኦሮሞ ጥያቄ ከቲፒኤልኤፍ ደጋፊዎች ማይካድራ ላይ ጄኖሳይድ ፈጽሞ ዛሬ በመኪና እየተሰለፉ በአሜሪካ የአሜሪካን ከተማ ከሚያሸበርኩት ጋር ነው የኦሮሞ ጥያቄ የምነሳው ሲጀምር የኦሮሞ ጥያቄ ነው ወይ ወይ እስቲ አንቺ ይሄን እንዴት ነው የምታዩ ባጭሩ ለመመለስ አሁን የኦሮሞ የመገንጠል ጥያቄ የለም ያ ጥያቄ እንደ ፖሊሲም እንደ ሞቶም እንግዲህ የፖለቲካ ጥያቄ ነው ያንን ጠይቆ እየተንቀሳቀሰ ያለ አካል አናቅ ያለው በሙሉ በሰላማዊ መንገድ በዲሞክራሲ ያንን ያለውን የክፍት የከለውጥ ወዲ ማለት ነው ያለውን የፖለቲካ እንትን አግኝቶ ሁሉም በሰላማዊ መንገድ እታገላለሁ ብሎ አገሩ የገባ ነው ያንን ጥያቄ ቢኖር ኖሮ ይሄን ጥያቄ ያነሳ እኔ እስከማቀው ድረስ የኦሮሞ የፖለቲካ ድርጅት ውጪ የቀረ የለም ይሄ ጥያቄ ቢኖር ኖሮ ውጪ ሆኖ ነበር የሚታገለው እንጂ በሰላማዊ መንገድ ሊታገል አገር ቤት ይገባል ብዬ አላስመምና አዛ ላይ እንግዲህ የግለሰብ ጥያቄ ሊሆን ይችላል መፍት ነው ግለሰብ ምኞትም ማድረግ ይችላል ግን ያንን ሞቶ አድርጎ የታገለ ያለ የኦሮሞ የፖለቲካ ድርጅት አናቅ በአሁን ሰዓት አልሰማሁም አላቅም ስለዚህ የኦሮሞ ጥያቄ አይደለም የኦሮሞ ጥያቄ ዋናው አገር ቤት ውስጥ የሚኖረው የውጪው ትንሽ ምናልባት እንደሆነ ብዙ ሰፊ ውስጥ አልገባም አንተም ታቋለህ ትንሽ ፖለቲካሊ እኛ ኦነግ እንግዲህ የኦሮሞ ነጻነት ግንባር በውስጡ የተሸራሸረ ነው ብዙ ጊዜ ተከፋፍሏል ከዛ ውስጥ ቃመጨውም ሰሚባሉት የሽግግር የነበሩት እነሱ ጋር ይሄ ጥያቄ እንዳለ ይታማ ነበር ይስማ ነበር እነሱ ከኦቦ ገላሳ ዲቦ ጀምሮ
የድርጅቱ ኃላፊ በሙሉ የአለው ኢትዮጵያ ዲሞክራቲክ ለማድረግ ኢትዮጵያ ውስጥ የፖለቲካና የኢኮኖሚ ነጻነት እንዲኖር ለማገዝ ሁሉም የኦሮሞ ትግል የጀመሩ ጓዶቻችን አለቆቻችን አባቶቻችን ቤት ናቸው አገር ቤት ናቸው ስለዚህ ዲያስፖራ ቀፍቶ ያንን ቤት ያለበት ሀገር የሚሰቀባቸዋል የኦሮሞ ጥያቄ አሁን የምግብ ጥያቄ ነው በኢኮኖሚ ተጎድቷል በወያኔ ጊዜ ዘመን በጣም ተጎድቷል ያንን ወደ ልማት የመለወጥ ነው የኦሮሞ ጥያቄና በነጻነት የሚፈልገውን የመምረጥ ይሄን አሁን ያለው ኦሮሞ ጥያቄ እነዚህ ሰዎች በተለይ ከጁንታ ርጅራጆች ጋር አብሮ መቆም በኦሮሞ ታሪክ ውስጥ የማይፋቅ ጠባሳ ነው የታሪክ ጭላሸት ነው እነዚህ የጁንታ ርጅራጆች የኦሮሞን ህዝብ ምን እንዳደረጉት ምን እንዳደረጉን እኛ ያለን በህይወት ያለን የተረፈን የታገልናቸው ረስተን ከነሱ ጋር የአንድ የሚያርገን ጥያቄ የለንም ሲጀመር ሁለተኛ እነዚህ ጁንታ ርጅራጆች ራሳቸው ጦርነት ለኛ ባህላዊ ጫዋታ ነን ያሉ ሰዎች ናቸው ጦርነትን በህዝባቸው ላይ ያወጁ እንቢ ብለው በራሳቸው ሚዲያ ወጥቶ እንደተናገሩት ምንድነው ያሉት በ45 ደቂቃ ኦፕሬሽን ውስጥ በ45 ደቂቃ ውስጥ ራሳቸውን የሚጠብቅ ወልዶ ከነሱ ጋር ሲኖር የነበረ የኢትዮጵያ መከላከያ ሰራዊት ቤተሰብ አፍርቶ ተንከባክቦ በእርሻ ግዟቸው ቤት በመስራት በሁሉ በልማት የኖረውን በ45 ደቂቃ ነው መብረቃዊ እርምጃ ወስደን የጨረስናቸው ያሉት በራሳቸው ሚዲያ ይሄ የታሪክ አለ ማለት ነው እንደገና ያው የሚጠይቁት ጥያቄ ለምሳሌ ሂማኒቴሪያል ሰፖርት ለክልሉ አይደርስም ነው ሂማኒቴሪያል ሰፖርት ሊያደርሱ የሚሄዱትን በሚዲያ መስማውን እየገደሉ ነው የትኛው ሂማኒቲ ለየትኛው ሲጀመር ጦርነት ባህላችን ነው ብሎ በእርቢተኝነት ህዝባቸውን የጨረሱ ስልጣን ላይ ይያሉ ህዝባቸው የሚያስፈልገውን የከውሃ እስከ ትምህርት ቤት መሰረተ ልማት ለራሳቸው ልጆቻቸውን ውጪ ሀገር ሲያስተምሩ ሲያኖሩ ኢንቨስት ሲያደርጉ ለዛ ለወከሉት ህዝብ ምንድነው የሰሩት ይሄን ህዝብ ደግሞ መልሰው አሁንም እርዳታ እንኳን እንዳይደርስ እየገደሉ ነው ሰው እነሱ ይሄን ታሪክ የውሸት ታሪክ ተጋኖ ሲነገር ውሸት መሆኑን እያየን ነው ማለት ነው ከዚህ በፊት የነበረው ላለማመን እየደረስን ነው ምክንያቱም አሁን የምናቀው የምንሰማ ታሪክ ውሸት መሬት ላይ ያለው ውሸት እያየን ነው ንጹህ ተማሪዎችን ተመረቀው ከአድዋ ዩኒቨርሲቲ ተመረቀው ወደ አዲስ አበባ እየሄዱ ያሉት የገደሉት በንጹሃን ከማካድራ ላይ የሆነ ብቻ አይደለም አሁን እንኳን ተደብቀው የሽብር ስራቸውን እያደረጉ ያሉት እነማን እንደሆኑ ዓለም ያያቸዋል እኛ ብቻ አይደለንም የምንሰማው ዓለምም ይሰማቸዋል ውሸታቸውን ይዝባቸዋል በተለይ የኦሮሞ ታጋዮች እና የመብት ተቀናቃኞች ከጁንታ ርህራጆች ጋር አብሮ የሚያቆማቸው ሞራልም አንድ የሆነ የፖለቲካ አመለካከትም የለም እንግዲህ ብዙ መናገር ይቻላል ጊዜያችን ስለሄደ ነው በጣም ሌላ ፕሮግራም ቀጥሎ ስላለ እዚህ ላይ አሳጥራዋለሁ ግን አሁን ያለው ዋሽንግተን ዲሲ ላይ የተደረገው የተጠየቀው የእስረኞች ይፈቱ መብት ነው የህዝባችን መብት ይጠበቅ መብት ነው ግን ከዛ ያፈነገጠ የማይመስል ጥያቄ የገነነ ብዙ ነገር አለ በተለይ በጁንታዎቹ መንደር የሚደረገው በጣም ያሳፍራል የኛዎቹ አብሮ ቆሞ እነሱ መርዳት በጣም ያሳፍራል ግን እነቱ አንድ ነው ወይ የጁንታዎቹና የኦሮሞቹ ጥያቄ ላይ አይመሳሰልብኝም አንድም አይመስለኝም ጁንታዎቹ የለመዱት እንግዲህ ያና ዝርፊያ ላይ ለመመለስ ነው ኦሮሞዎቹ ምናልባት የተለያየ ኢንተረስት ይዞ የወጡ ነው እንጂ እንደሚመስለኝ ከዛ ውስጥ እንግዲህ መፍት ነው ግን የማይመስሉ ከጊዜው ጋር የማይሄዱ ጥያቄዎች እነት ያልሆኑ ጥያቄዎች አንድ ላይ መሄዳቸው ያሳዝነናል ዝግጅታችንን በሰፊው ሌላ ጊዜ እንመለስበታለን ሰፊ ነው ግን ባጭሩ እዚህ ላይ ማቋጫ ተፈልጋለሁ አመሰግናለሁ ኦኬ ወይዘሮ ብራን አመሰግናለሁ በጣም አሁን ወደ መከባረዳ ነው እየሄድን ያለነው ኢንጂነር ጋሻው ባንተው ነው ምን ተቀልለው
አሁን ወይዘሮ ብርሃንም ወይዘሮ ልደት የሚያነሱትን እዛ ላይ የምትለው ነገር ካለ ብለ ግን መጨረሻ ላይ አንተ ኮመንት እንድታደርግበት የሚፈልገው አንደኛ ዛሬ ወንጀል የሰሩት 27 ዓመት ሙሉ ህዝባችንን የገደሉና እዛ ሀገር ላይ ወንጀል ሰርተው ያ እነሱ መሬት ላይ የቀበሩት ፈንጅ ዛሬ ኢትዮጵያን ሰላም እያሳጣ ያለ በወንጀላቸው በከፈቱት ጦርነት የሄዱትን ጁንታዎች ተመልሰው እንዲመጡ የሚጠይቀው ትዕይንት ነው የምለው። እኔ ሰላም ሰልፍም አይደለም ይህ ትዕይንት እውነት አሁን ካለው ችግር ጋር በተለይ ዶክተር አብይ ላይ የምነሳው ስፔሻሊ የተወሰኑ የፖለቲካ እና የሆነ ፍላጎት ያላቸው ሰዎች በኦሮሞ ስም ነው የምለው የኦሮሞ ህዝብ አይደለም ምክንያቱም የኦሮሞ ህዝብ በአገር ቤት በሰላም ነው የምኖረው። ጥያቄ ቢኖረው ኖሮ ሰላም የሰፍ መውጣት የሚችለው የአገር ህዝብ ነው። በነገራችን ላይ እንደውም እዚህ ላይ ስታን ነገር በል አሜሪካ የብዙ የዓለም ላይ ያለው ህዝቦች መሰብሰቢያ ናት። ግን ሁሌ የአሜሪካ ዲፓርትመንት ፍለ ቤት ወጥቶ የሚጮሁት ከኢትዮጵያ የሚመጡት ናቸው። እዛ ላይ ሄዶ መጮው ነው የሚቀለው ዛሬ ስፔሻሊ ለኦሮሞ ኦሮሞ ሆኖ ኢትዮጵያንም ኦሮሚያን የሚመሩት የኦሮሞ ልጆች በኦሮሞኛ ያላቸውን ጥያቄ መጠየቁ ነው የሚቀለው። ምንድን ነው ይሄ ሁሌ 27 ዓመት እንደጮሁን አሁንም የምንጮኸው ትክክለኛ ያለን ጥያቄ ሊመልስ ይችላል? የቱ ይቀላል? ከመሪዎቻችን ጋር መወያት ወይስ ስቴት ዲፓርትመንት ላይ ሄዶ ከጁንታዎች ጋር መጮህ? እሺ አመሰግናለሁ ብሮባ። ያው እንግዲህ ትልቁ ነገር የዚህ የቲፒኤልኤፍ ምንድነው ሰልፍ መውጣት ዛሬ አለ መጀመሪያው አሚን እዚህ ደጋፊዎቹ ማለት ነው እነሱ ለትግራይ ህዝብ ሳይሆን እየጮህ ያሉት አንደኛ እዚህ ሀገር ከኢትዮጵያ ህዝብ ንብረት ላይ እየተዘረፈ በጣም ውድ የሆነ ዩኒቨርሲቲ ውስጥ እየተማሩ በየወሩ የሚላክላቸው ገንዘብ ስለቀረባቸው ነው አንደኛ። ሁለተኛ ነገር እንግዲህ የነሱ ጩኸት 100% ዛሬ አለ መጀመሪያው ከትናንትና ጊዜ ጀምሮ የቲፒኤልኤፍ ጁንታ ከመሃል ተገፍቶ ከወጣበት ቀን ጀምሮ ፕሮቴስት እያደረጉ ነበር። ስለዚህ ይሄ ለነሱ አዲስ አይደለም ለትግራይ ህዝብ ሳይሆን ለቲፒኤልኤፍ ጁንታ ለነዛ ለማፊያዎቹ ኢትዮጵያን ለ27 ዓመት ህዝቡ ሲገርፍ ሲገል ሲዘርፍ የነበረው ኢትዮጵያን እንደ ማፊያ ላስተዳደረው መንግስት ኃይል ነበር እንት ሲሉ የነበሩትና አንደኛ ይሄን ማለት ፈልጋለሁ። ሁለተኛ ነገር በዚህ በእኛ በኦሮሞ ሶሳይቲ ላይ ማለት የምፈልገው ሀጫሉ ጨርሶታል። ትልቁ ምክንያት እኔን የሚያንገበግበኝ አለ የኛ ፖለቲከኞች ለህዝባችን ያላቸው ንቀት አለ። ምክንያቱም በመጀመሪያ ዛሬ እዚህ ጋር እንዴ ነው የደረሰው በጠመንጃ ነው ለውጥ ምናመጣው ተባለው ከወልጫ ከተገባ የስ መስዋዕትነት የከፈሉ ሰዎች አሉ። ከቤተሰቦቻቸው ርቀው በዚህ መንገድ ለውጥ እናመጣለን ብለው የሄዱ ሰዎች አሉ። ግን በዛ 27 ዓመት ውስጥ አንድ ቀን ወጣት ህይወት ማትረፍ ሳይችሉ ወጣቱ ጠብቆ ስላቃተው በባዶ እጁ ገብቶበት በወኔ ከነ ዶክተር አብይ ጋር ተጋግዞ ነው ይሄ ለውጥ የመጣው። ስለዚህ በዚህ በለውጡ ለውጡን ለማምጣት በነበረው መስዋዕትነት ውስጥ የነበረውን እሳት ያን ሁሉ የወደቀላቸውን 5000 ወጣት ሲደመር ለህዝቡ ካላቸው ንቀትና እነሱ ሁልጊዜ የሚያዩት ህዝቡን አይደለም ሀገርን አይደለም ስልጣንና ስልጣን ብቻ ነው። ፕላስ አገር ቤት እንደገቡ ቁጭ ብለው የኦሮሞ ህዝብ ጥያቄ ምንድነው? ቀደም ብራኒ እንዳለችው የኦሮሞ ህዝብ የሚፈልገው ኢኮኖሚ ነው። ወይ ስልጣን ለውጡ አልዘረፈም በራሱ ቀይ ላይ እንኳን በአባቱ ቀይ እንኳን በሰላም ኑሮ ንብረት ማፍራት ያልቻለበት ረጅም ጊዜ ኤክስፒሪንስ ስለነበረው ህይወቱን የሚለውጥለት ሰው ነው የሚፈልገው። እነሱ ግን አገር ቤት ገብተው ልክ እነሱ ነፃ ህዝቡን ነፃ እንዳወጡ ከመንግስት ጋር ስልጣን እንካፈል የሽግግር መንግስት መቋቋም አለበት ብለው ገና ከመጀመሪያው ቀን ጀምሮ ችግር ሲፈጥሩ የነበሩ ሰዎች ናቸው። ስለዚህ እኔም እነዚህን ኦሮሞ ናቸው በያላስብም። ሁለተኛ ነገር ደግሞ ለ27 ዓመት የኦሮሞን እናቶች ሲያስለቅስ የነበረ ቡድን የኦሮሞን ህዝብ ንብረት ሲዘርፍ የነበረ ቡድን ያለምም ርህራሄ የኦሮሞን ህዝብ ስንት ወጣቶች እግራቸውን ሲቆርጥ የነበረ ሲያኮላሽ ከነበረ ኃይል ጋር ቆሞ ስለ ኦሮሞ ብታለም ስለ ኦሮሞ ብሎ የሚያወራ ሰው ማለት የኦሮሞ ታሪካዊ ጠላት ነው ብዬ ነው የማስበው። ስለዚህ ይሄ ትልቁ ነገር ምንድነው ወጣቱ ያቋል ወርቁ ከአጠገቡ ወንድሙ ሞቶ ጓደኛው ሞቶ
መስዋዕትነት ከፍለው የድሉ ባለቤት ስለሆነ እነዚህ ሰዎች በግልጽ ስልጣን ፍለጋ ብቻ እንደሆነ እንጂ ለኦሮሞዝ አንድ ነገር ጠብ እናረጋለን ጠብ እንደማረጉ ያቃልና ትልቁ ነገር ህዝቡ ላይ መስራት ነው ሁነቱን ተመልሶ ወደ ኋላ ይድ ብሎ እንዲመረምር ማድረግ ብቻ ነው የሚያስፈልገው ይሄን ብቻ ነው ምለው ቴንክ ዩ በጣም ኦኬ እናመሰግናለን እንግዲህ አይ ቲንክ ደቂቃችን አልቋል ያስባለው አሁን ኮንክሉድ ለማድረግ ናልባት ሳታበዙ አንዳንድ ደቂቃ ብቻ ልስጣችሁ ወይዘሮ ልደትና አድብራኔ እስቲ ኮንክሉድ ለማድረግ በአጠቃላይ ወይ ደግሞ የቀረን የምትሉት በሁለቱም ተብቅ ዙራ አንዳንድ ምንት ሄዱበት እስቲ ወይዘሮ ልደት ሁላችንም በአንድነት በኢትዮጵያዊነት አገራችንን መከላከል ድሮም ተከላክለው ለዚህ እንዳበቁን አሁንም ደግሞ ከዛ ይሄ የተለየም ቢሆን አዳዲስ ፈተናዎች ስለሚደርሱብን በዛ በኩል ጥንካሬያችንና አንድ መሆናችንን ፕሮሞት ማድረግ ፈልጋለሁ። ታንክ ዩ ኢትሉራን ያ እኔ ማስተላለፍ የምንፈልገው ማርች 15 የአንድነት የድጋፍ ሰልፍ አለ። ያንን ሰልፍ በዋሽንግተን ዲሲ እና አካባቢው እንዲሁም በሌላ ስቴት ያላችሁ በሙሉ ይሄ የምናደርገው አሁን ታሪካዊ ስህተቶችን እየተሰራ ያለውን የኢትዮጵያን ገጽታ እየተቀየረ ጁንታዎች እና ረጅራጆች የኢትዮጵያን በቁም በልተው አበላሽተው ታሪኳን አበላሽተው ኢኮኖሚያን ፖለቲካን አበላሽተው እንደገና ደግሞ ነገ ልጆቻችን የሚኮሩባት ነገር እንዳይኮሩባት የታሊክ ጥላሸት እየጣሉትን ያሉትን ካምፔን ያንን የሚያስተካክልና የሚቋቋም ትክክለኛ ኢትዮጵያ ውስጥ ያለውን ገጽታ የሚያሳይ የድጋፍ ሰልፍ ለማግኘት ለማድረግ ነው። ለዛ ወጣችሁ ሁላችሁም በአንድነት ልክ እንዳድዋ ድል እንዳደረግን ሁሉ በዚህ መንደ ላይ ወጥተን ድል የውሸት ጦርነትን በእውነተኛ መልእክት ድል እንድናረግላለሁ ጨርሻለሁ። እናመሰግናለን። ፕሮግራማችን እዚህ ላይ ተነካካል። ወንድሞቼ እህቶቼ ወይዘሮ ልደት ወይዘሮ ብራንና ኢንጂነር ጋሻው አመሰግናለሁ። ለሳምንት ያብቃል። ታንክ ዩ።